አንድ ነገር እርግጠኛ እንሁን መሬት ላይ ያለውን እውነታ ከግምት አስገብቼ ነው ይሄን የምለው ተረኛው፣ ዘረኛው ክፉና ጨካኙ፣ ለስብእና ደንታ የሌለው ናዛዊው የአብይ አህመድ የብልጽግና አገዛዙ በቅርብ ይገረሰሳል ይህ ለምን እንደሚሆን ታውቃላችሁ ተከተሉኝ። የዛሬው ተቀዳሚ የትንታኔያችን ማጠንጠኛ ሐሳብ ነው ፋኖ ሁኑ ፋኖን ደግፉ በአቅራቢያችሁ ፋኖ ከሌለም ራሳችሁ ፋኖን አደራጅታችሁ ፋኖ ሆናችሁ ተነሱ በመሃል ኢትዮጵያ በሰሜን ኢትዮጵያ በደቡብ ኢትዮጵያ በምስራቅ ኢትዮጵያ ያላችሁ ሁሉ በፋኖ ተደራጁ ከአራጁና አረመኔው ኦነግ ኦሆዴድ የምትድኑት የፋኖ መንፈስ ስትለብሱና ለነጻነት መሞትን ጽድቅ አድርጋችሁ ስታምኑበት ብቻ ነው ቀጣዩ የትንታኔያችን መሠረታዊ ጭብጥ ጤና ይስጥልኝ እጅጉን እየተወደዳችሁና እየተከበራችሁ በመላው ዓለም ዙሪያ የምትገኙ የባሮት ቤተሰቦችና ተከታታዮቻችን በዛሬው የትንታኔ መርሃ ግብራችን አይቀሬው የብልጽግና መንግሥት መገርሰስ በሚል ኃይለ ቃልና ፋኖ ሆኑ ፋኖን ደግፉ እኔም ፋኖ ነኝ በሚል ርዕስ ለእናንተ ይመጥናሉ ብለን እያሰናዳናቸውን ሁለት እጅግ ወቅታዊ ጽሑፎችን ይዘንላችሁ ቀርበናልና በጥሞና ይከታተሉት በቅድሚያ እንደተለመደው ቻናላችንን ሼር እና በማድረግ የቤተሰባችን ሰባችን አባል ይሁኑ እያልኩ ወደ ልዩ ዘገባዎቹ ሻገራለሁ አይቀሬው የብልጽግና መንግስት መገርሰስ አንድ ነገር እርግጠኛ እንሁን መሬት ላይ ያለውን እውነታ ከግምት አስገብቼ ነው ይሄን የምለው ተረኛው፣ ዘረኛው፣ ክፉውና ጨካኙ፣ ለስብዕና ደንታ የሌለው ናዛዊው የአብይ አህመድ የብልጽግና አገዛዙ በቅርብ ይገረሰሳል አንደኛ የአገሪቱ ኢኮኖሚ መውደቅ ብቻ ሳይሆን ተንኮታኩቷል ገንዘብ የለም አገዛዙ ለራሱ ለሚሊዮኖች ካድሬና ታጣቂዎቹ የሚከፍለውም ገንዘብ ሳይቀር የለውም። የዓለም አቀፍ ተቋማት ብድር እንዲሰጡ ተፈልጎ አልተሳካም አብይ አህመድ አቀፍ መድረክ እንኳን ሌሎችን ሊያሳምን መሳቂያ ነበር የሆነው ራሱን አዋርዶ አገርን ያዋረደ ከዚህም የተነሳ የኢትዮጵያ አየር መንገድን ካርጎ ለቻይናዎች ለመስጠት እንዳሰበ እየተነገረ ነው ትልቅ ኅደት ለመፈጸም የቤት ግብር በሚል ከዳያው ሕዝብ ተጨማሪ ገንዘብ ለመዝረፍ በመንቀሳቀስ ላይ ይገኛል ሁለተኛ በአማራ ክልል ሕዝብአምፅዋል የወሎ፣ የደላንታ ወረዳ ዋና ከተማ ወገል ጤና የአማራ ሳይንት ወረዳ ዋና ከተማ አጃበር በጎጃም ደንበጫና አማኑዌል ከተሞች ሙሉ ለሙሉ ካገዛዙ ነፃ ወጥተዋል በምዕራብ ጎጃም ዞን ፍኖተ ሰላም ከተማም ወደዚያው እየሄደች ነው ምናልባት በጎጃም ከባህር ዳር በስተቀር አገዛዙ ባስተማማኝ ሁኔታ የተቆጣጠረው አካባቢ የለም አብዛኛውን ጎጃም ከአገዛዙ ማጽዳት ብዙ አስቸጋሪ አይደለም በሰሜንና በደቡብ ወሎና በሰሜን ሸዋም ከምሥራቃዊ ቆላማ የአማራ ክልል አካባቢ በቀር ወደ ምዕራብ ሲኬድ በስፋት ችግር እያጋጠመው ነው ነጻ የሚወጡ ከተሞች ከጊዜ ወደ ጊዜ ቁጥራቸው እየጨመረ ነው የሚመጣው አገዛዙ የአማራን ኃይሎች ለማዳከም አጋሩን ህዋት ለማንቀሳቀስ አስቦ ነበር ሆኖም የአማራ ኃይሎች ብዛትም ጥንካሬ መናበብም ስላላቸው ጎንደር ያሉ ወገኖች ህዋት ልትፈጥር የምትችለውን ችግር ለመመከት በሙሉ ዝግጅት ላይ ናቸው የተወሰኑ ቦታዎች ህዋ ትንኮሳ አድርጋ የላከቻቸው ታጣቂዎች የተደመሰሱበትም ሁኔታ ነው ያለው ሶስተኛ የአማራ ክልል አመፅን ተከትሎ የአማራ ብልጽግና አብዛኛው ታችኛውና መካከለኛው አመራሮች ከህዝብ ጎን ሆነዋል አሁንም አገዛዙን እያገለገሉ ያሉት ላይም እርምጃ መውሰድ ተጀምሯል ያንን ተከትሎ ማል ሆነው እዚህ እዚያ የሚሉ ክልሉን ጥለው ወደ አዲስ አበባ እየሄዱ ነው ያልሄዱትም ደግሞ እውነታውን ተረርተው ወደ ሕዝብ እየመጡ ነው ከፍተኛ አመራሩም ብዙዎቹ አዲስ አበባ ሸሽተው ሄደዋል ያሉት ጥቂቶችም ባህር ዳር እየተጠበቁ ነው ያሉት ይልክ የአማራ ብልጽግና መፍረክረክ የብልጽግና መጨረሻ የሚያፋጥን ነው አራተኛ በአዲስ አበባና በአዲስ አበባ ዙሪያ ከፍተኛ የሆነ አናርኪ እየተፈጠረ ነው አዲስ አበባ ውስጥ በሰላም ወቶ መግባት አስቸጋሪ እየሆነ ነው ዘራፊው ሌባው ቀማኛው ፖሊስነን ነን የሚሉትን ጨምሮ ብዙዎችን እያማረሩ ነው የኑሮ ውድነቱን ችግሩን ተሸክሞ የኖረው የአዲስ አባ ህዝብ አሁን መኖር የማይችልበት ደረጃ እየደረሰ ነው ይህ ደግሞ አትጠራጠሩ ሳይታሰብ የሚፈነዳ ቦምብ ነው የሚሆነው የና አብይ ከመጣም በላይ ሕዝቡን እየተጫኑ ስለሆነ በቅርብ ነገሮች መፈንዳታቸው አይቀርም አምስተኛ በመከላከያ ውስጥ ኦሮሞ ያልሆኑ መኮንኖች ብዙዎች በቁ ምስር ላይ ናቸው ብዙዎችም ወደ ምስራቅና ደቡብ ኢትዮጵያ እንዲሰማሩ ተደርገዋል ከፍተኛ የሆነ ቁጣና ንዴት መከላከያ ውስጥ እየተፈጠረ ነው የመከላከያ አባላት መኮንኖች እየተነጋገሩ ነው ምናልባት ከእርሱ ከመከላከያ ውስጥ አንድ ኃይል ነጥሮ ወጥቶ እነዚህን የአገር ነቀርሳዎች የማስወገድ ድሉ እጅግ በጣም የሰፋ ነው ስድስተኛ የአብይ አገዛዝ እንደ ህዋት አገዛዝ አይደለም መለስ ዜናዊ ቢያንስ የዓለም አቀፍ ድጋፍ ነበረው አብይ አህመድን የሚያከብረው የዓለም ሆነ የአፍሪካ መሪ የለም ያለው ተቀባይነት ዜሮ ነው ለምን እንደሆነ ታውቃላችሁ ውሸታም ነው ኢንቴግሪቲ የለውም የውጭ መሪዎች አያምኑትም ዊካኖት ዲል ዊዝ ጋይ ነው የሚሉት በተለይም ደግሞ አሜሪካኖች ስለዚህ በሥልጣኑ እንዲቆይ ሊያግዝ የሚችል ዓለም አቀፍ ኀይል የለም ባዶውን እየቀረ ነው የፖለቲካ እያስዩና የመብት ተሞጓቹ ግርማ ካሳ እንደ ፋኖ ሁኑ ፋኖን ደግፉ እኔም ፋኖ ነኝ ፋኖ ሁኑ ፋኖን ደግፉ በአቅራቢያችሁ ፋኖ ከሌለም ራሳችሁ ፋኖን አደራጅታችሁ ፋኖ ሆናችሁ ተነሱ በመሃል ኢትዮጵያ በሰሜን ኢትዮጵያ በደቡብ ኢትዮጵያ በምሥራቅ ኢትዮጵያ ያላችሁ ሁሉ በፋኖ ተደራጁ ከአራጁና አረመኔው ኦነግ ኦሆዴድ የምትድኑት የፋኖ መንፈስት ለብሱና ለነጻነት መሞትን ጽድቅ አድርጋችሁ ስታምኑበት ብቻ ነው ፋኖ መሆን የሚጀመረው ፋኖ ብሎ ከመጻፍ ነውና አሁን ይሄን የምታነቡና የምታደምጡ ጎበዞች በማኅበራዊ የብዕር ስም ከፍታችሁ ፋኖ ሆኑ ፋኖን ደግፉ እኔም ፋኖ ነኝ እያላችሁ! በአካውንታችሁ ላይ ጻፉ የግራኝ አህመድ ዘመን የነበረው ኢትዮጵያን ፈጽሞ የሚያጠፋው ኃይል እንደገና ተነስተዋል አትጠራጠሩ በፋኖ ይደመሰሳል የኢትዮጵያ ነጻነትም በጀግና ልጆቿ ይታወጃል ኢትዮጵያም ዜጎቿ በክብር የሚኖሩባት ሀገር ትሆናለች ፋኖ ሁኑ ፋኖን ደግፉ እኔም ፋኖ ነኝ ፋኖ ድጋፍ ካገኘ ሀገሪቱን መታደግ ይችላል ሀገር እንዲኖረው የሚፈልጉ ሁሉ ከፋኖ ጎን ይቁም ፋኖን ይደግፍ የፋኖ ክንዱ ኢትዮጵያን ሁሉ ሊያድን ይችላልና አራጁንና ዘራፊውን ኦነግ ኦዴደን ከኢትዮጵያ ምድር ተባሮ ማስወገድ የሚፈልግ እንዲሁም ሀገሩ ኢትዮጵያ ማዳን የሚፈልግ ሁሉ ከደቡብ እስከ ሰሜን ያለ ከፋኖ ጋር ይቁም ፋኖ ድጋፍ ካገኘ ሀገሪቱን መታደግ ይችላል የኦነግ ኦሆዴድንም አረመኔና ንጹሐንን ጨፍጫፊ ኃይል በአስተማማኝ መደምሰስ ይችላል። ሀብት አለኝ የምትል ተምር ያለው የምትል ሁሉ እየተደራጀና ህዝቡን እያደራጀ ፋኖን ደግፍ የታጠቀ ኃይል መፍጠርና የታጠቁ ኃይሎችን ማፈርጠም ከተቻለ ብቻ ከአራጁ ከኦነግ ኦህዴድ መዳን ይቻላል የማህበረሰብ አንቂውና የመብት ተሞጓቹ ሸንቁጥ አየለ እንደከተበው በመጨረሻም ቻናላችንን ሰብስክራይብ በማድረግ ቤተሰባችን ይሆኑ በየሰዓቱ የምንለቃቸው መረጃዎችና ጥልቅ ትንታኔዎች በፍጥነት እንዲደርሷችሁ ደግሞ የደውል ምልክቱን ይጫኑ መልካም ቀን ይሆንላችሁ